ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ የቀትር በኋላውን የወቅታዊ ዜና ክፍለ ጊዜያችን አሁን ይዘን ቀርበናል። ከአጠገቤ ጋቢ ይገኛል ዛሬ። ጤና ይስጥልኝ ጋቢ። ጤና ይስጥልኝ ፋሲል። መጀመሪያ አበይትና ዋና ዋና ዜናዎቻችን፣ 25ኛው ክኔሴት ወይም ፓርላማ ወይም የህዝብ ተወካዮች ምክር ቤት ነገ ከቀትር በኋላ ስራውን ይጀምራል። በዛሬው ዕለት አዳዲስ ተመራጮች ስለ ክኔሴት ለማወቅ ጉብኝት አድርገው እንደነበርም ታውቋል። በኢትዮጵያ የተፈረመው የሰላም ስምምነት የሚተገበርበት መንገድ እንቅፋት እያጋጠመው ነው እየተባለ ነው። በኢትዮጵያ መንግስት በኩል ግን የኢትዮጵያ መንግስት ሰላሙን በተግባር ላይ እንደሚያውል ደጋግሞ እያስታወቀ ነው። ነገ ደግሞ ጠቅላይ ሚኒስትር አብይ አህመድ ከጠዋቱ 8 ሰዓት ተኩል ለህዝብ ተወካዮች ምክር ቤት ገለጻ ይሰጣሉ ተብሎ ይጠበቃል። በኢንዶኔዥያ በሚካሄደው የጂ 20 ወይም የቡድን 20 ዓለም አቀፍ ጉባኤ ጎን የአሜሪካው ፕሬዚደንት ጆ ባይደን እና የቻይናው አቻቸው ሺን ጂንፒንግ ተገናኝተው ተወያይተዋል። ጭማሪ ማብራሪያ ጋቢ። እንግዲህ ነገ 25ኛው ክኔሴት ስራውን ይጀምራል። እስቲ ፓርቲዎቹን ስም ለመዘርዘር መብት ያገኙና ገደቡን አልፎ መግባት የቻሉት ሊኩድ፣ የሻቲድ፣ ጽዮኑ ተዳቲት፣ መኻኔ መብላክቲ፣ ሻስ፣ የሀሉታ ቶራ፣ እስራኤል ቤቴኑ፣ ሀዳሽታል፣ ረአም፣ ሰራተኛው ፓርቲ ረሳውታል። ሁሎችም እነዚህ ገደቡን ያለፉ ናቸው። ከአራት መቀመጫ በላይ ያላቸው። ስለዚህ አስፈላጊው ዝግጅት እየተደረገ ነው አይደል? በትክክል እንደተለመደው እንግዲህ በነገ ዕለት ያው እዚህ በፊት አዳዲስ የክነሴት አባላት እነሱ ይገባሉ። ሁሉን ነገር በክነሴት የሚካሄደውን ዛሬ ትምህርት ኦሪንቴሽን ነው የሚባለው፣ ትምህርት ሰጠዋቸዋል አሉ። ዛሬ ኦሪንቴሽን ይደረግላቸዋል። እንደገናም ደግሞ ቢሮቸው ይሰጣቸዋል። ረዳታቸው የነሱን ረዳት የሚሆኑትንም እነሱ መርጠዋል። ይዘው በአጠቃላይ ለሁሉም ከዚህ በፊት ላልነበሩ ከፍተኛውን ማብራሪያ መግለጫ ይሰጣቸዋል። ክኔሴት ለምሳሌ ከሆነ አራት ረዳት ይፈቀድላቸዋል አለ በፓርላማ። አራት ሶስት ረዳት ይፈቀድላቸዋል። የኮሚቴ የቋሚ ኮሚቴ ሊቀመንበር ከሆነ ደግሞ አራት አራት ካልሆነ ዝም ብሎ ተራ ክኔሴት ወይም የፓርላማ አባል ከሆነ ሶስት ረዳት ይፈቀድለታል። ሶስት ረዳት ይፈቀድለታል። ይሄን እዛ የሶስት ረዳቱን ወይም የአራቱን ክኔሴት ወይም ፓርላማ ነው የሚከፍለው። መንግስት ነው የሚከፍለው ማለት ነው። በትክክል እሱ አገልጋይነቱ ለፓርላማ አባሉ ነው። ደሞዙን የሚከፍለው ግን የክኔሴቱ ነው። ደሞዙን የሚከፍለው ማለትም መንግስት ነው ደሞዛቸውን የሚከፍላቸው ማለት ነው። ግን እነዚህ የፖለቲካ ሰዎች ናቸው። ፖለቲካ ማራመድ ይችላሉ። በየትኛውም ስብሰባ መገኘት፣ ስብሰባ ማካሄድ፣ አብረው ከፓርላማ አባል ጋር የፈለጉትን እንቅስቃሴ፣ የፖለቲካ እንቅስቃሴ በሙሉ ማድረግ ይችላሉ። ከእነሱ መካከል ቃል አቀባይ ይኖራል፣ የቢሮ ጸሐፊ ይኖራል፣ ሌላው ደግሞ አቤቱታ የሚቀበል ክፍል ይኖራል። በአጠቃላይ ይህን እንቅስቃሴ እንግዲህ እነሱ እንደመረጡት መሰረት ያን ይመድባሉ ማለት ነው። በትላንትናው ዕለት አሁንም እያየን ያለው በተለይ ትላንት ያይር ጎላን የሚባለው የሜረት ፓርቲ አባል የነበረው ያው እቃውነን አልተመረጡም። ሜረት ፓርቲ አዎ እቃውነን ጠቅልሎ ትላንት እንግዲህ እየወጣሁ ነው የሚል በቪዲዮ ራሱ ወጥቶ አሳይቷል። ወደፊት ግን እመለሳለሁ የሚል ተስፋውንም አስቀምጧል። ከዚያ ለማንኛውም ነገ በምልዓተ ጉባኤው የሚገኙት ቃለ መሐላ የሚፈጽሙት አሁን የተመረጡት ፓርቲዎች አባላት ናቸው። እንግዲህ ሁላችንም እንደምናውቀው ሜረጽ የተሰኘው ግራ አክራሪ ፓርቲ አባላት ፓርቲው ስላልተመረጠ መግባት አይችሉም። ተመልካቾቻችን፣ በዚህ አጋጣሚ መጠቆም ፈልገው ነገ ቀትር በኋላ 3 ሰዓት ተኩል ጀምሮ በክኔሴት ወይም የህዝብ ተወካዮች ምክር ቤታችን የሚካሄደውን ስነ ስርዓት በዚህ በጣቢያችን በእስራኤል ኢትዮጵያ ቴሌቪዥን ጣቢያ በኬብልና ሳተላይት 140 ቁጥር በፌስቡክ እንዲሁም በዩቱብ ገጻችን በቀጥታ እናስተላልፋለን። ስለዚህ ቆይታችሁ ከኛ ጋር እንዲሆን በድጋሚ ለመጠቆም ወዳለሁ። ከዚህ በተጨማሪም ጠዋት ስራ ላይ ከሆናችሁና በፌስቡክ ብቻ መከታተል የምትፈልጉ ካላችሁ ጠዋት ከ8 ሰዓት ተኩል ጀምሮ ደግሞ ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት በኢትዮጵያ ተገኝተው የሚያደርጉትንም ገለጻ እንደዚሁ እናስተላልፍላችኋለን። ጋቢ፣
እጩ ጠቅላይ ሚኒስትር ቢንያሚን ናታንያሁ መንግስት ለመመስረት አዲስ ጥምር መንግስት ለመመስረት ሽርጉድ ይያሉ ነው አይደል? አዳዲስ ነገሮች አሉ ዛሬ? በትክክል ያው እንግዲህ ስራቸውን እየሰሩ ነው። በተለኛ ከመገናኛ ብዙሃን ውጭ የሆነ ዝግ ውይይት የሚያደርጉት ሁሉ ውይይት እኛ አልደረስንበትም አላየነው እንደርስበታለን ወይ በመጨረሻ ላይ እንደርስበታለን በመሽቱ ፕሮግራማችን እናልባት እንደርስበታለን እሺ እስካሁን ያለን መረጃ ምንድነው እስካሁን ያለው መረጃ ምንድነው የስልጣን አከፋፈል ሁኔታ ላይ ነው ያለ በተለይ በሊኩድ ውስጥ አልተጀመረም በሊኩድ ውስጥ ገና አልተጀመረም መጀመሪያ ሌሎች አጋር ፓርቲዎች ከነሱ ጋር ያለውን ሁኔታ ከተዘጋ በኋላ ወደ ሊኩድ የተረፈው ነው ያለው ተጨባጭ ሁኔታ እንዴት ነው መከላከያ ሚኒስትሩ ተወሰነዋል አልተወሰነም አልተወሰነም አዎ መከላከያ ሚኒስተሩ አልተወሰነም የገንዘብ ሚኒስተሩ አልተወሰነም ሌሎቹ በጣም እነዚህ ናቸው በጣም አከራካሪ ሆነው አወዛጋቢ ሆነው የሚገኙት በአንድ በኩል ሁለቱንም ትልልቅ ማለትም የሻስ ፓርቲ ይሄን እንፈልጋለን ይላሉ እንደሚባለው ከሆነ አሬደሪ ይሄን የገንዘብ ሚኒስተርን አይፈልገውም ነው የሚሉ ከፍለው ደግሞ ይፈልገዋል ይላሉ ግን ትላንትና አስተውቋል በተብሎ በይፋ ተነግሯል ፈልገዋል ብሎ አንዳንዶች እንደሚያስረዱት ከሆነ ደግሞ ይሄን እስሞትሪችነን ከዚህ ለማውረድ ነው ከዚህ ይሄን ፈልገዋል ነው ከሚለው ከዚህ ሚኒስተር ለሱነን አይሂ ያሪ የደረግ ነው ተብሎ ይሄን እንትቶ በሌላው እንዲስማማ ለማድረግ ነው የሚሉ ሰዎችም አሉ በአጠቃላይ ስናይ ማለት ነው ያ ካልሆነ ደግሞ እስሞትሪች መከላከያ ሚኒስትር ሆናሉ ይላል ተመልካቾቻችን በተለይ ከፍተኛ ምን አደረገው ማብራሪያም በውጭ የሚገኙ ተመልካቾቻችን እንዳሉ መገንዘብ ይኖርብናል ጽዮን ታዳቲት የተባለው ፓርቲ መሪ ነው በጻልል ስሞትሪች እዚህ ላይ መጠቆም ፈልገው ከመጣቀላችን በፊት ነገ ካቢኔ አባላት ቃለማል ያስፈጽማሉ ተብሎ ተጠበቀው ነበር ጠቅላይ ሚኒስትሩ እጩ ጠቅላይ ሚኒስትሩ ግን የሚችሉ አይመስልም አይደል አሁን እንደምንረዳው ለነገ አሁን እንደምናየው ከሆነ ዝግጁ አይደሉ ምክንያቱም በዛሬው ዕለት ተዘጋጅተው ተፈራርመው በአጠቃላይ የስልጣን ክፍፍሉን በሙሉ አደራጅተው መንግስታቸውም የተማመነና ሁሉም በዚህ ተስማምተው የሚመጡ ከሆነ በነገ ዕለት ቃለመሐላ ለመፈጸም ይችሉ ነበር አሁን አስቀድሞ ስንት ነው 24 ሰዓት 48 ሰዓት ያስፈልጋል ወሰለ ስምምነቱን ለክነሴት ማቅረብ ያለባቸው ያም ስላለ እንግዲህ እንደምንመረከቱ ሆነ አሁን እስከምናውቀው ስቱዲዮ እስከገባንበት ድረስ መንግስት ማቋቋማቸው ሁኔታ በነገ ሁለት ቃለማ ላይ ማስፈጸም ሁኔታ የሚተገበር መስሎ አይታይም በአንጻሩ ግን ነገ አፈጉባኤ ይመረጣል ተብሎ ይተበቃል አፈጉባኤው ያው ሁሉም እንደሚሉት ያው ከትልቁ ፓርቲ የሊኩድ ፓርቲ ነው የሚመረጠው እንግዲህ በሚሽቱ የኦክታይ ዘና ፍለክሴሽን ተጨማሪ መረጃዎች ካሉን እንደገና ይዘት ቀርባለ ጋቢ ወደ ከእስራኤል ወጣ ማለት ወደ ኢትዮጵያ እንለፍ የሰላሙ ስምምነትን ኢትዮጵያ ለመተግበር ከፍተኛ ፍላጎት እንዳላት ትላንትናም ፊልድ ማርሻል ብርሃኑ ጁላም ተናግረዋል ኢትዮጵያ መንግስትም ባወጣው መግለጫ ሰጥቷል በአንጻሩ ደግሞ ከትግራይ የሚወጡት መግለጫዎች እንደሚያመለክቱት ከሆነ ስምምነቱን ለማቀዝቀዝ ወይም ወደ ኋላ ለማለት የሚፈልጉ ኃይሎች እንዳሉ ለመረዳት እየተቻለ ነው አይደለም በተክክል እንግዲህ እስካሁን ድረስ የሚሰማው ህዋት መግለጫ ወጣ ይባላል ህዋት ነው ተደራዳሪ ሆኖ ሁለት ጊዜ አሁን በዚህ ሁለት ቀባልፉት ሁለት ካናታ አዎ ተደራዳሪ ሆኖ አንደኛ በደቡብ አፍሪካ ሁለተኛ በኬንያ ተደራዳሪ ሆኖ በሁለቱም ቦታ የተፈራረመ የህዋት ወኪል ነው እንግዲህ አሁን አንዳንዶች ማለትም እኛ ህዋት ተደራዳሪ ቡድን አላከም የሚሉ መግለጫ ባለፈው ወጥቶ ነበር በትላንትናው ዕለት ደግሞ ይሄ ከተፈራረመ በኋላ የሚለው ምንድነው እኛ በሰላሙ በአጠቃላይ ሰላም እንዲመጣ እንፈልጋለን ግን ደግሞ የማነስማማባቸው ሁኔታዎች ደግሞ አሉ ነጥቦች አሉ ከተፈራረመ በኋላ አዎ ይሄ ከሆነ በኋላ ማለትም እኛ ተጥቃችን መፍታት ያለብን ወይም ደግሞ መኖር መሆን ያለበት ሌሎችም የክልል ታጣቂዎች እነሱ ተጥቃቸውን ሲፈቱ ነው ይሄ ብቻ ለማዋዳው ነገር ለምሳሌ መንግስትን በጊዜያዊ መንግስትን በማስመልከት አይፈርስም ነው መንግስት እኛ ደግሞ ሌላው ደግሞ እኛ ያካሄደው ምርጫ ህጋዊ ነው ስለዚህ ይሄንን ያካሄደውን ምርጫ ህገወጥ ነው ብሎ ይሄን የማፍረስና ተቋሙ ፈርሶ እንደገና
በአዲስ መልኩ መደራጀት ይሄን ደግሞ አንቀበለውም የሚል ሁኔታ ነው እንግዲህ እየተነገረ ያለው እዚ ላይ አንዳንድ ትላንትና ማን ተጠቆም አድርጋል ከትላንትና ወዲያ ምናል ምናልባት መከፋፈላል እንደ ማከላቸው እዚ ፈርሙትና ባልፈርሙት እንደውም አልፎ ተርፎ አንዳንዶቹ ደብረጽዮን ጭምር ይሄን ስምነት አይቀበሉትም ይላሉ ነው እንግዲህ እሱ ካልፈቀደ እነዚህ ሰዎች አይሄዱም ነበር ኦኬ አመጀመሪያው ደብረጽዮን ባይፈቅድ ኑሮ እነዚህ ሰዎች በተለጀታቸው ረዳ ኢየሱስ ሰው ነው ኢየሱስ ቃል አቀባይ ነው ስለዚህ እነዚህ እንልኮ መጀመሪያ ለምሳ ከደቡብ አፍሪካ የነበረው እነናይቶ አይ እንደዚህ ከሆነ አክታጫ ወደዚህማ ወደ መተግበር ምንድበትነን ለዚህማ አይሄድም ብሎ ማገድ ይችል ነበር እሱ ፈቅዶ ከተስማማበት በኋላ ምናልባት ጫና ሊኖርበት ይችላል አሁን ባለው ሁኔታ በተለይ ወጣቱ ክንፍ ማለት ነው በዚያ ላይ የወለጠ አክራሪነትና ትግራይ እንዳገር መቆም አለባት ብለው የሚያስቡ አሉ አሁን ስለዚህ ትልቁ ችግር ምንድነው ትግራይ እንዳገር መቆም አለባት ብለው እስካሁን ድረስ ሲናገሩ የነበረው ምንድነው የትግራይ መከላከያ ሰራዊት ይያሉ ሲናገሩና በአጠቃላይ ልክ ትግራይን እንዳንድ ሉዓላዊ መንግስት አድርገው ሲናገሩ የነበረው ሉዓላዊ አገር አዎ አገር አድርገው መንደ መንግስት የትግራይ መንግስት ይያሉ ሲጠሩ ነበር ይሄ ደግሞ ያልሆነውን ማለት ነው አሁን እነሱ ያን ከተለማመዱ በኋላ እንደገና ወደ ክልላዊ መንግስት መሄድ ደግሞ ከባድ ነው እንደገናም ደግሞ ይሄ ራሱ ፈርሶ ፌደራል መንግስት በሚያቋቁመው ግዚያዊ መንግስት ተመራላችሁ በሚባልበት ጊዜ ትንሽ ያልተቀበም ምናልባት በስልጣን ህዝቡ ማለት ነው ህዝቡ ሰላሙን ነው የሚፈልገው የሚፈልገው አሁን አንደኛ ያለው ሁኔታ በጣም ከባድ ነው ትግራይ ውስጥ ያለው ማለት ነው በጦርነት ራሱም ይባለው ሲያጣ እንደገና ይሄንን የሚዋጋውን አካል ደግሞ ደግፉ ገንዘብ አዋጡ በዚህ ድጋፍ ስጡ እየተባሉ ልጆቻቸውን እየገበሩ ያለበት ሁኔታ ይሄ አልተዋጠላቸውም አይፈልጉትም ባለ ስልጣን የሚፈልጉት ግን አሁንም እኛ እንዴት አገር ሳንሆን መሳሪያችን እንፈታለን የሚል ሁኔታ ነው እንግዲህ ይሁን እንደዚህ ነው እናደርገው ይሄንን በማስመልከት በመሽቶ ወቅታዊ ዘና ፍሌክሲያችን በሰፊው እናጋግራለን ዋናውና ትልቁ ነገር ያው በስምነቱ መሰረት ጋቢ እንደሚባለው ከነገ ጀምሮ ለሰባት ቀናት ማብራሪያ ይሰጣሉ ተብሏል በሁለቱም ወገኖች እንግዲህ ያ መተግበሩ አልተግበሩንም ነገም ተነጎዳም የሚታይ ነው በጣም አመሰግናለሁ ለጊዜው አመሰግናለሁ ፋስ ወደ ሌሎች ዜናዎች አበይትና አጫጭር ዜናዎች ስናልፍ አሜሪካ በኢየሩሳሌም የምትገነባው ኤምባሲ ስራ ማቆም እንዳለበት የፍልስጤም ጠቅላይ ሚኒስትር አሳሰበ ይገርም ነው በራናና ከተማ አካባቢ አንድ ወታደር ጩቤ ያዘን ግለሰብ በጥይት አቁስሏል የቀድሞውና ያሁኑ እጩ ጠቅላይ ሚኒስትር ቢንያሚን ናታንያሁ ችሎት በኢየሩሳሌም እንደቀጠለ ነው የተለያዩ የምግብ ኢንዱስትሪዎች በበሉ ተመልካቾቻችን በቀርቡ የዋጋ ጭማሪ እንደሚያደርጉም በማስተዋወቅ ላይ ናቸው ወደ ውጭ ሀገር ዜናዎች ስናልፍ አሳሳቢ ሽብር ፈጠራ ድርጊት በቱርክ ኢስታንቡል ተፈጽሟል በተፈጸመው የሽብር ፈጠራ ድርጊት የስድስት ሰዎች ህይወት ተገኝቷል በትላንትናው ዕለት ነው ይህ ድርጊት የተፈጸመው 80 ሰዎች ደግሞ ቆስለዋል ድርጊቱን የፈጸመችው ሽብር ፈጣሪም በቁጥጥር ስር እንደዋለች የቱርክ መንግስት አስታውቋል በአሜሪካ የሚድ ተርም ወይም ማከላዊ ጊዜ ምርጫ የሪፐብሊካን ፓርቲ የታችኛውን ምክር ቤት ለመቆጣጠር እየተቃረበ ነው በአሁን ወቅት 204 መቀመጫዎችን የዲሞክራት ፓርቲ አግኝቷል 212 መቀመጫዎችን ደግሞ የሪፐብሊካን ፓርቲ አግኝቷል የሪፐብሊካን ፓርቲ የሚቀረው 6 መቀመጫ ነው ገና ብዙ ድድሮች አሉ ወደ 1920 የሚጠጉት ድድሮች ከዛው 6 መቀመጫዎችን ያገኛል ተብሎ ይጠበቃል ካገኘ የብዙሃን ድምጽ ይኖረዋል አፈጉባኤም ከራሱ ፓርቲ መሾም ይችላል የዩክሬንያው ፕሬዝዳንት ዘሌንስኪ ሰሞኑን ከሩሲያ የተለቀቀችውን ሃሪሶን ከተማ ጎብኝተዋል በደቡብ ያገሪቱ ክፍል የምትገኝ ከተማ ነች ከፍተኛም የክብርና የደስታ አቀባበል ተደርጎላቸዋል እንግዲህ ያጠቃለልነው ጋቢ በጣም አመሰግናለሁ በምሽቱ የወቅታዊ ዜና ክፍለ ጊዜያችን እናንተ እንገናኛለን ከዛ በፊት ደግሞ ጋቢ አንተና ሽሎሞ 8 ሰዓት ተኩል ሽሎሞና ጋቢ ያላችሁ የሚባለው ዝግጅት አለ ተመልካቾቻችን ሰኞ በጣባበቁ ዝግጅት ነው እንዳያመልጣችሁ 8 ሰዓት ተኩል ላይ የሽሎሞና ጋቢን ተከታተሉ መልካም የቀጠሮ በኋላ